ما بيتاچن دنگل ماريام ايتيوبياوي نچ يلا انديت بيي سانب يتولدچو شوا كفل هاجر دبره ليبانوس اوراجا ب7 عامتوا لتادق ليسالمو ولاجوچو يروساليم يدو زاو قرو او ماي جاد واو ለወጣቶች ነግራቸዋለሁ በሰርጋቸው ቀን ማታ ማብዛኛው ሰርገኛ ሁሉ ከሄደ በኋላ ዘመድ ሁሉ ወደ የንትኑ ከሄደ በኋላ በቃ አንድ ስዊት የሆነች ሞመንት አለች ያቺ ሞመንት ልንገራችሁ ምንም የሚያሳፍር ነገር የለውም ሁለቱ ተጋቢዎች ወደ አልጋ ከመሄዳቸው በፊት ለደቂቃዎች አንድ ነገር ያስባሉ ወይ መጥፎ ወይ ጥሩ ምን ነው ታቀላችሁ ከጋብቻ በፊት የተሳሳተ እነሱ ሁለት ወር ስበርስ ሊሆኑ ይችላሉ ወይም እሱ ከሌላ እሷ ከሌላ በዘመናቸው የተሳሳተ ነገር ካለ ያቺ ሞመንት ከመቼውም በላይ የጸጸት የቁጭት የሐዘን ሞመንት ናት የራሴ የሆነን ሰው ማግባቴ ማግኘቴ ላይቀር ምን ነው ያንቀን ምን ነው ያቺ ሰበበኛ ምን ነው ያንን አጋጣሚ ምን ነው ባለፍኩት ኖሮ ይሄ ምንድን ነው ጸጸት ሌላ ደግሞ አለ እግዚአብሔር ሆይ ስምህ ይባረክ ክብር ላንተ ይሁን ብዙ አጋጣሚዎችና ድሎች ነበሩ ሞድቀባቸው ግን እኔ በእነቴ ሳይሆን በሰጠኸኝ ጸጋ በውስጤ ባደረው መንፈስ ሁሉን ቻይነትና አስቻይነት ምክንያት ይሄውና ጥርስ ስጋይን በጥርስ የነክሼ ለዚህ ማረግ ወግ በቃው ተመስገን የቱ ይሻላል የቱ ይሻላል ሃለ ለወጣቶች ይሄን ነግራችኋለሁ ይጠቅማችኋል በዘርጋችሁ ቀን ማታ እምትኮሩበት እምትደሰቱበት ያገባችኋት ሴት ቆንጆ መሆኑ አይደለም ያገባችሁት ባል ዝነኛ መሆኑ አይደለም ድግሱ በጣም የተዋጣለት መሆኑ አጀቡ ብዙ መሆኑ ሳይሆን የሚያስደስታችሁ ቢኖር በነጻና ቆይታችሁ በነጻና ለዛ ቀን ማብቃታችሁ ያቆራል ስለ መስቀል የሚከራከሩኝ ሰዎች ነግሬያቸዋለሁ መስቀል ምናምን ብለው አሁን ሲያነሱ ግን እኔም ጋር መስቀል አለ ግን አንዳንድ ሰዎች አሁን ስትነግሯቸው ስለ መስቀል ይናደዳሉ አይደል መስቀል ምናምን ስትሉ ይበሳጫሉ ሲበሳጩ እኔ ዳር የሰጠኝ አንድ ጥበብ ከዚህ በፊት ነግሬያቸዋለሁ አንዷ መጣ ያደረግች እኛ በ40 ቀንና በ80 ቀናችን ነው እኛ ክርስትና ምናምን ብላ ትልቅ መስቀል ከዚህ ውስጥ አውጥታ ሳየች ከዛ የማን ነው ብላ ታለኝ ጌታ የማን ነው ስላት ሁሉም ጮሁ ታክሲ ውስጥ የነበሩ እንዴት የማን ነው ትላለህ ካዳ ቱትናንተ ካሃዲ መናፍቃናት አው የማን ነው አልኳት ተረጋጉ የማን ለምን መስቀል ላይ 3 ነው የተሰቀሉ ሁለት ዱርዬ በግራና በቀኝ አንድ ኢየሱስ በመሃል ስለዚህ የዱርዮቹ መስቀል አለ የኢየሱስ መስቀል አለ የኢየሱስን መስቀል ያደረገ ኢየሱስ ኢየሱስ ይላል የዱርየውን መስቀል ያደረገ ግን ኢየሱስ ይባል መናፍቅ ምናምን ይያለ ይጮህ ስለዚህ ያደረከው ነው የምትናገረው ነው የወሰነው ስድስተኛው ቀን ተነሳልኝ ዝም ብዬ ሳስበው እንደው ሀጣት ቢጠፋብኝ ሱቅ ተልኬ በልጅነቴ ሌላ ቦታ የተጫወትኩት ሁሉ ትዝ ይለኝ ጀመር በቃ ጥፋቴ ሁሉ ነው ትዝም ይለኝ ይሄ ሰውዬ ጠጋ ብሎ ታቃለ በዛ ሁሉ 6 ቀን መሃል የመጨረሻ ቀን ጠጋ አረገኝና ጌታ እንደዚህ ነው ይለኝ ከዛ ጸልያለሁ ጠጋ አርጎ በጆሬ አለ ግን ታቃለ የመጨረሻ ቀን እሷ ወድሃለው ይላል ሲለኝ ማንንም ማቀውን እኔ ግን ማቀውን የታ የህይወቴን መሪ ቀየረ ወድሃለው የሚለው ቃል ለኔ በጣም አስፈልጊ ነበር ግን እሱም ብያል ነበርም 6 ቀን ጾም ጸሎት የገባሁት አትሊስት ግን እኔ ምን ብያለው ቢያንስ 6ኛ ቀን እንዴ እኔ ትንቢት አይመጣም እንዴ ብያለው ግን ምን እንደው ታቃለ 18 አመት ጎብጠ 18 አመቷ እኮ አይደለም ሴትዮዋ 18 አመት ነው ያረፈባት እና አንድ እግዚአብሔር ሰው ፊት ለፊት አለ አንድ ጊዜ ሲናገር ሰማሁት እቺ ሴት አለ አንዴ በሌላ እሱ እየሰበከ የምንድነው ፎቶዋ ላይ ይሄ ምንድነው ይባል የልደት ካርዷ ላይ የሌለ ከዛ የሆነ ጊዜ ላይ የበቀለ እኮ
أنا راسو يونا بوتا أم باسبورت لتاوت أبتيد أتي سيتي يو فوتو أنت نوست ساتو يكرتا يراسي شونا فوتو إليش من ميلا تايمس لاتو عند زيبلا يدرو عند زيبلا متامر سيتي يو متامر لجينا برش مت وانا قبات سيتي يو منا هنا أسراس من تامت ملال سالج فوس فنگا عندات الأسراس من تامت أي تبقن فوس عندي عندامت تمت على فوس بروغرام لي كزاكو تكيرال روب روب تكارنا ودود بيشات متال በቃ ፈውሱ አልሰራም ዝም ብዬ ውዱድ ላምልክ ትላል ከዛ መጨረሻ ላይ ወንበር ተቀይር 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 ተቀይርና በዛው ትዳል እቺ ሴትዮ 18 አመት ትመጣለች ትመጣለች የተጋበዙ አገልጋይ ማንዩን አታቀማ አታቀም እንደዚህ ነጭኩ አታቀም ትመጣለች የሆነ ድምጽ ትሰማለች ያው ያን ጊዜ መጻፉ ተከፍቶ አንድ ነገር ይነበብላችኋል ካለው ከሙሴ ህግ ያንን ሰምታ ደሞ ወደ ቤቷ ትሄዳለች አንድ ቀን ኢየሱስ ሊያስተምር ልክ ሲመጣ አስተማረ እኮ አይልም ይያስተማር አይልም ሊያስተምር መጣ ስትመጣ አያት ነው የሚለው የድካም መንፈስ ያለባትን ሴት አይቶ ታቀለ ያብርሃም ዘር ሆና እንደዚህ ልትጎብጥ አይገባትም ብሎ ቀናበ ያላት ወይ ዳሰሳት ቀናለች እኔ ስለ ቀና ማለቷ ያው ብዙ ጊዜ ስለተሰበከን ደሞ መጽሐፍ ቅዱስ እንድም ይያልኳችሁ የጎበጠ ነገር ካለ ቃል አይደለ ቀና ይላል ኢየሱስ ጌታ ትንቢትም ያስፈልጎም ቃል ከትንቢቱ ለጻና የትንቢት ቃል እግዚአብሔር ቃል ያቺን 18 አመት ድካም የነበረባትን ሴትዬ እንደ በሚታይ ታንጀብል በሆነ ሚራክል እንደዚህ ቀና ካደረጋት ይሆን እንደዚህ ጎንበስ ያለብን ያንተን ኬዝ ጌታ በቃሉ ቀና ያደርጋል አንዳንድ ሰዎች ተውጂ ይሄ ነገር እኮ ኖ ኖ ኖ ኖ ባይኔ በብረቱ ታምራት አይቻለው ይሏል ምን አየ ውሃ ወደ ወተት ሲቀየር አየው ይሏል ወተት አላያችሁ ከዛ ወጣት ይደግ ኢየሱስ እላል እኔ በደና ጊዜ ነው ጳውሎስ የሞቱት ለምን እንዳቆየኝ እኔ እንዴ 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 ታድሎ ታድሎ እንኳን ሞተ እንዴት ቸርች ውስጥ ኮሜዲያ አጋንንታዊ ነገር ይዘው የሚሰሩት ሳይንስን ሌላ ሌላ ላቦሩ ኮሜዲያ እዚህ ክዳን ላይ ታሪክ የሆነ ነገር እየለጠፉ ነጭ ፓውደር የሆነ ነገር እናም ያደረጉ የሆነ ቀይ ያደረጉ ልክ ይሄ ቀለም እንደምንቀመበት እንት እዚህ ላይ ተደርጎ ተታረገው እኮ በቃ ወተት ይሆናል ኦ ማይ ጋድ ብሎ ነው በወድቃል ወንድ በጣም እኮ ምድኩ ነው ሰብስብ ቁጫል ማት በሽተኛ ምን ያረግልሃል ደም ምን ያረግልሃል በሃይላንድ ደም ምንድነው ምን ማለት ነው እሱ ምን ይጠቅማል ባይኔ በብረቱ ለወጣው እኮ ምንን ወው እና ምንድነው እሱ ከህይወት ጋርም ያገናኘው መቤታችን ድንግል ማርያም ኢትዮጵያዊ ነች ይላል እንዴት ብዬ ሳነብ የተወለደችው ሸዋ ክፍለ ሀገር ደብረ ሊባኖስ አውራጃ በሰባት አመቷ ልታድግ ሊሳልሙ ወላጆቿ ኢየሩሳሌም ሄደው እዛው ቀሩ ታዲያ እዛ ምን ወሰዳት እንዳንል ማለት ነው እንዲ እየፈጠረም እንጽፋል ከዛ በኋላ ልጇን ደሞ ወልዳ ወደ ግብጽ ስትሰደድ ወደ ግብጽ ላይ ሆኖ ያማትባል ህፃኑ ኢየሱስ ልጄ ሆይ ወደዚህ ቦታ ምንድነው የምታማትበው አይ ወደዚህ ኢትዮጵያ መትባል ሀገር አለች እዛ ሀገር ላይ ደጋግ መነኩሴዎች አሉ አይ ይሄን ሀገር ልጎብኝ ብላ መጣች አክሱም 3 ቀን ውላ አድራ ተጋብዛ ሄደች ይላል የተጻፈ በቀይና በጥቁር ሰው ሚሰሞ መጻፍ አክሱም 3 ቀን ውላ አድራ ሄደች ይላል ይሄ ምንድነው ሲባል ታሪክ ከመፍጠር ያልተሰራ ታሪክ ከመፍጠር ባሻገር የመቀማት ኢትዮጵያዊ የማድረግ እግዚአብሔራዊ ታሪኮችን ኢትዮጵያዊ ማድረግ በሽታ ነበረብን ምንም አይካድ እኔ ትንሽ የከፋኝ ደብረ ሊባኖስ መጣ በሰዎቹን ሳትጠይቅ መሄዷ ነው ዳ እ የድሮ ጎረቤቶቿን ሳትጠይቅ መሄዷ በፍርድ ቀን ሰው ምን እንደሚመልስ አላውቅ ከዛ ባለፈ ይገፋልሃል በቃ ኢትዮጵያዊ ማረክ ዋላ ልጅዋ ተሰቀለ በሰቀሉት ጊዜ ኡራኤል የሚባል መልአክ መጣ ኒ ኡራኤል የሚባል መልአክ መጽሐፍ ቅዱስ ውስጥ አላየም ካለሰየው መጣ የጌታን ደም ከጎኑ ላይ ቀዳ በጽዋ ቀዳ
ጌታ ሆይ የት ልርጨው አለ። በአለም ላይ ሁሉ ርጭ መጀመሪያ ግን ኢትዮጵያ የምትባል ሀገር መስቀላው ነው ነው የሚያወራ ቆል ነግራችሁ እኮ ነው ትግራይ ክፍለ ሀገር ናግራና ወራጃ ላይ ሄደ ርጭ መጀመሪያ ምክንያቱም ከዛ ወራጃ ደግ ደግ ባህታውያን ይወጣሉና መላኩ ብር ብሎ መጥቶ ትግራይ ክፍለ ሀገር ናግራና ወራጃ መጀመሪያ ርጭ ኦኬ ዝም ብዬ ሳስብ እንዴት ሆነ ብዬ ሳስብ ይሄን ታሪክ የጻፈው ሰውዬ የትግራይ ልጅ ነው ገብቷል ከዛ ሸዋ ይቀጥላል ረረረ ከትግራይማ ሸዋ ይበልጣል እንዴት የኛን ደሞ ልንገር ነበሩ ከሌ ስማልጣራ ማለት ከዛስ በኋላ በረው ስድስት ክንፍ አውጥተው ሄደው ስላሴ ፊት ስላሴ ላይ እጣናጥ ነው ግብር ለአንተ ግብር ለወልድ ይሄንስ ብለው በረው ስላሴ ፊት አጥኖትና የኛ ይበልጣል አይ ምን ይማርግ ነው ዝም ስንባል ታሪክ ከመቀማት ከመፍጠር ምናምን አልፎ የላኛውን እዚ ሰፈር እስከ ማምጣት درسን ለዚህ እቺ ሀገር ምህረት ያገኘችው በቅርቡ ነው ክርስቲያን ሲበዛ ወንጌል ሲሰፋ እንጂ በሃይማኖት የተፈጸመ የወንጌል ጥፋት በጣም ብዙ አሁን ማን ነግራችሁ ለጆሮ የሚቀፉ ብዙ ነገሮች ተጽፈው ይሳማሉ ለዚህ መድረክ ስለማይመጡኑ እነሱ ያወሩትና ያስተማሩት ሰዎች ለነሱ ለአባቶቻችን ኃጢያት ምህረት መለመን እንጂ አማርኛቸው መድገማ ያስፈልግ ጸያፍ ቃላት በጌታ በኢየሱስ ደም ላይ ጽፈዋል መጽሐፉን ከተቆምክ ይበቃል ገርለ ተክለሃይማኖት ገርለ መርቆሪዮስ የድፍረት ንግግር የፈጠረው መርቆሪዮስ ነው የሚል ማንንም ሊቀርበው የማይችል አንድያ ልጁ ብቻ በቅፎ የተቀመጠው አብ ጋር ከመፈውቶቶ በሮ ሄዶ ኢትዮጵያ ጣን ስላሴ ላይ ስታጠን ይታይ እግዚአብሔር መንፈስ ነው ሄደፊቱ ላይ እንዲምታረግለት አይደለም እግዚአብሔር መንፈስ ነው የጫካ ጣን አይታጠን ልጁን አሽቶ ረክቶ ጨርሷል ከዚህ በኋላ ምን ምታጠን ነው እ ለዚህ ይመስላል ዘመን መጣ ድንቁርና ተገፈፈ እግዚአብሔር ይመስገን Yeah.